Jolly Entertainment. سلام سلام مدينة وسلام ناو يا أم كيتي عرفت لي سيكون ترى نزي نسك الكلمة فا يا وبيت قبل الجمعة زاري مناسبة مثلا شو يا جمعة سيد الله لازم كي جمعة كامباس I guess what doesn't tell you what ሶስት ማራት ሚና አለ ቴክማለ አግሪ አለ እኔስካ አሮን ነው ግላ ብቻ ኛ ሜኑ ስትሮ ምን ኖሮ አግሪ ነው የመግባቻን ስላገኘው ባሁን ዙር አግሪ ፋ አርኪላ ሳይቹ ያው ሜኑ ከጥ ስለመጣ አንድ ሳምንት ነው ረፍት ተጠነና ስለማልችል ሁሉንም ዞሬ ማሳየት ለእናንተ ስለዚህ አትሊስት የአግሪ ማሳየት ይሄ አሰ ሶዛ ከዘን አለችና አብረን እናገኛት ሄደን እና ትንሽ ታገኝ እኔ ማለት ዩቲዩብ ላይ ዘው ያይቻላ ቀም ገብቻላ ቀም አብረን እናያለን ታዩት እንግዲህ ይሄኛው የሴቶች ዶርም ነው መግቢያው እና አብዛኛው ጊዜ ለፍረሾች ምናምን ነው ይሄኛው የሚሰጣው ውስጡ ይሄን ይመስላል እንግዲህ ልብስ ምናምን የሚያጥቡበት ቦታ ነው እና ደስ ይላል ነገር የሴቶች ዶርም ነው የሲኒየሮች ማለት ነው የኛው የወንዶች ዶርም ነው ወርታች ያለው እንዳለ ተቀላላ ደግሞ እንዳለ በቀኝ ነው ይሄ ደግሞ የካፌው መንገድ ነው እና መጀመሪያ ሰላቀኝ ካፍሎች ምናምን ነው ብዬ ስትነግረ ይለካስ የካፌ መንገድ ነው ይሄኛው ምግብ የሚሰሩበት ቦታ ነው ይሄኛው ደግሞ የሚበሉበት ምናምን ውስጥ አልገባውም በጣም ከመውደው ቦታዎች ውስጥ ካየሁት አንደኛው ይሄኛው ነው ወደ ኳስ ሜዳ የሚወስድ መንገድ ነው እና በጣም ደስ የሚለው የሆነ ሰላሙ ኢቭን በጠራራ ፀሐይ ነው የወጣሁት ግን በጣም ደስ የሚለው እነዚህ ክላስሩሞቹ ናቸው ዲስ ወን ደሞ ባስኬትቦል ኮርታቸው ነው ደስ ይላል ነገር በጣም ካስገረሙኝ ቦታዎች ደሞ ይሄ ነው አንደኛው በዚህ አክል ቀርብ ያለውቀም ነበር ሲጀመር ላሞች እና ቀርቤው ላይ እንደኔ ያደረገ የምር በጣም ነበር ደስ ያለኝ ያው ሽታው ባያስገባም ግን አንደኛው ባይሆን ሊዘረጥጠኝ ነበር ማይባለው ሊወገኝ ነበር ብቻ እንትኑ ባይኖር ኖሮ ነቀይ ነገር ለብሻል ይልኩ እንግዲህ ኒንጃ እንዴት እንደሆነ አላቀም ሊወገኝ ነበር ብቻ ግን በጣም ደስ የሚለው እንደ ስሙ ብዙ ነገሮች ነው እየጨበጣለው ስታፍ ዛም መስሪያ ቤቶች ምናምን የሚሰሩበት ህንፃ ነው እና የመምህራን መኖሪያ ቤቶቹ ደግሞ ጋዳያ የምር ማለት ጸጥታው ውሽሽ የምርኛም የኛ ሜና ምኖራልኩት ከዛ አንፃር ጸጥታው ሌላ ታሪክ ነው ስዳቱ ደግሞ እናናጠብ ይብል ያው የኛ ማሪፍ ነው ግን የኛ ጸጥታይንም በጣም ብዙ ስለሆነ በዛ ላይ ምናምን ነገር ብቻ ጸጥታው ይለያል
باي ذا وي جبتش على كمنام بيه نقريتش نبرا جن تينيس منو جراوند تينيس بوتون سايو قطو ثاني متال مالت بس نسات درو فراي يالو متجي زي فوتو اند تنسات زي لين على اكوتي سيرفر غزي مالتنا انا بدام بزو ميموريتش نو راس كوتري يستاسكتو ماي كوت يالك እዚህ ደግሞ ቢሮዎች ናቸው ይገርም ላይብረሪ ነው ለነበረ በጣም ከውጭ ራሱ ያስተውቃል እናንተ ነው እና ደስ ይላል በሚገርም ሁኔታ ምን አይነት መንገድ እንደሆነ ይነው ገብቶ እስኪ ማለት ገመች ያደረስኩ ቦታ ቢኖር ይሄኛው ነው የካፕሎች መንገድ I don't know እንዴት እንደሆነ ብቻ ግን ያ እንደዛ ብላ ነግራኛለች። ይሄኛው ደግሞ የተማሪዎች ላውንች ነው። ሁለት ነው ያለው አንደኛው ፊለፊት ላይ ያለው ነው መግቢያው ጋር። ሁለተኛው ደግሞ ይሄኛው ነው እዚ ሻይን ቆቆሮ ምናምን የሚሸጥበት ነው። እና ከጎኑ ደግሞ ዲኤስቲቪ ሩም አለ ቆቆሮ መብያና እንትን መብያ ብሎ መከፈሉ ደስ ይላል። ኢምፕረሲቭ በጣም ከገረመኝ ነገሮች አንዱ ዶርሜቶቿ ላይክ በጣም የሚገርሙ ናቸው። መጀመሪያ እንደውም ዝም ብዬ ገብቼ ነበር የጠፋውና ሁሉም ማይሆን ማይሆን አስተያየት ሳይ ብዬ እንዴት ነው መቀርባቸው ያልኩኝ ነበር። ብቻ ግን ዞሬ ዞሬ ምናምን ስመለስ በጣም የሚገርሙ ናቸው። በጣም የምር እንደዚህ ኤክስፔክት አላደረኩም ነበር ይሄን ያክል በሶበት ብጣውልኝ ምናምን ቆሎ አረ ተውት የምር በቃ በተማሪ ልክ አስተናግደውኝ የምር ደም በዛ ላይ በጣም ተጫዋች ናቸው። እና በጣም ነው የተመቸኝ እንደዚህ ኤክስፔክት አላደረኩም ነበር ብቻ ደስ ብላችሁኛል። ቻው አልኳቸው ተሰናባበትን። ሰዎች የሚገጠሙኝ የሚገርሙ ናቸው በጣም እና ግቢው ወጥቷል አግሪካልቸር ሬት ስጪ ከተባልኩኝ ያው 8.5 ያው 10 ስለማይሰጥ እና ላይክ ሼር ሰብስክራይብ አድርጉልኝ። ኮሜንት ሴክሽን ላይ ደግሞ ሌላ ግቢ እንደዚህ እጄ እንዳይላችሁ ፈለጋችሁ ድሮፕ አድርጉልኝ እና ባይ።